እረፍት ያለው ትንፋሽ እንውሰድ። ራሳችንን ጸጥ እናድርግ። ይህ አዲስ ጠዋት ነው። አዲስ መጀመሪያ፣ ለመኖር፣ ለማደግ፣ ለመቀበል፣ ለመፍጠር እና ፈጣሪ የፈጠረንን ሰው ለመሆን አዲስ እድል ነው። ሌላ ማንኛውንም ነገር ከማድረጋችን በፊት ትንሽ ቆም እንበል፣ እንተንፍስ። አመሰግናለሁ አምላኬ፣ ሌላ ጠዋት ስለሰጠኸኝ አመሰግናለሁ። ስለ ሕይወት ስጦታ አመሰግናለሁ። በሳምባዬ ውስጥ ስላለው ትንፋሽ አመሰግናለሁ። ስለ ሰውነቴ አመሰግናለሁ። ስለ አእምሮዬ አመሰግናለሁ። ስለ ልቤ አመሰግናለሁ። ሌሊቱን ሙሉ ጠብቀህ በሰላም ስላደረስከኝ አመሰግናለሁ። ማየት ለምችለው ነገር ሁሉ አመሰግናለሁ። እስካሁን ማየት ለማልችለው ነገር ሁሉ አመሰግናለሁ። አሁን ላሉኝ ብዙ በረከቶች አመሰግናለሁ። በመንገድ ላይ ላሉት በረከቶችም አመሰግናለሁ። እያዘጋጀህልኝ ላሉት ድንቅ ዕድሎች አመሰግናለሁ። ስለ ከፈትካቸው ደጆች አመሰግናለሁ። ስለ ዘጋሃቸው ደጆች አመሰግናለሁ። መንገዱ ባይገባኝም እንኳን ስለ መምራትህ አመሰግናለሁ። አምላኬ ሆይ በአንተ እታመናለሁ። በጊዜ አቆጣጠርህ እታመናለሁ። በጥበብህ እታመናለሁ። ሕይወቴ ትርጉም እንዳለው እታመናለሁ። እንዳልተረሳው እታመናለሁ። ውጤቱን ማየት ባልቻልኩባቸው ጊዜያት እንኳን በሕይወቴ ውስጥ እየሰራህ እንደሆነ እታመናለሁ። ዛሬ ምስጋናን እመርጣለሁ። ዛሬ ሰላምን እመርጣለሁ። ዛሬ እምነትን እመርጣለሁ። ዛሬ ራስን ማመንን እመርጣለሁ። ዛሬ ደስታን እመርጣለሁ። ዛሬ መልካም ነገሮች ለኔ እንደሚሆኑ ማመንን እመርጣለሁ። ተባርኬ እነቃለሁ። አመስግኜ እነቃለሁ። ሰላማዊ ልብ አዝዬ እነቃለሁ። ይህ ቀን ስጦታ እንደሆነ አውቄ እነቃለሁ። ስለ ወደፊቱ ጊዜ ሁሉንም ነገር ማወቅ አያስፈልገኝም። የሚቀጥለውን እርምጃ መውሰድ ብቻ ነው የሚጠበቅብኝ። አምላኬ በእያንዳንዱ እርምጃዬ ከኔ ጋር ነው። እኔ የተደገፍኩ ነኝ። እኔ የተወደድኩ ነኝ። ለመልካም ነገሮች ብቁ ነኝ። ለሰላም ብቁ ነኝ። ለደስታ ብቁ ነኝ። ለስኬት ብቁ ነኝ። ለበረከትና ብልጽግና ብቁ ነኝ። እጅግ ውብ ሕይወት ለመኖር ብቁ ነኝ። ዋጋዬን ለማስመስከር መታገል አያስፈልገኝም። ዋጋዬ በገንዘብ አይወሰንም። ዋጋዬ በሌሎች ሰዎች አስተያየት አይወሰንም። ዋጋዬ ባለፈው ታሪኬ አይወሰንም። የእግዚአብሔር ፍጥረት በመሆኔ ብቻ ዋጋ አለኝ። ራሴን ከሌሎች ጋር የማወዳደር ፍላጎቴን ትቼዋለሁ። የእነሱ ጉዞ የኔ ጉዞ አይደለም። የእነሱ ጊዜ የኔ ጊዜ አይደለም። እኔም የማድግበት ቦታ አለ። እኔም የምሄድበት ቦታ አለ። እኔም የማበራበት ቦታ አለ። በራሴ ስኬት እያመንኩ የሌሎችን ስኬት አከብራለሁ። በየቀኑ በራሴ የበለጠ ተማመናለሁ። በራስ መተማመንን እናገራለሁ። በራስ መተማመንን እራመዳለሁ። በግልጽነት ውሳኔዎችን እወስዳለሁ። ዛሬ የሚመጣውን ማንኛውንም ነገር ለመወጣት በራሴ እተማመናለሁ። በአሁኑ ጊዜ መገኘት ብቻ ነው የሚጠበቅብኝ። ለመማር ለራሴ
ፈቃድ እሰጣለሁ። ስህተት ለመስራት ለራሴ ፈቃድ እሰጣለሁ። ለማደግ ለራሴ ፈቃድ እሰጣለሁ። እያንዳንዱ ልምድ አንድ ነገር ያስተምረኛል። እያንዳንዱ ፈተና ያጠናክረኛል። እያንዳንዱ መሰናክል ጥበብን ይሰጠኛል። እያንዳንዱ አስቸጋሪ ወቅት የሚያስተምረው ነገር አለው። እኔ ወደ ኋላ አልቀረሁም። እኔ አልረፈደብኝም። ታሪኬ አሁንም እየተጻፈ ነው። እግዚአብሔር በእኔ ላይ ስራውን አልጨረሰም። ገና ከፊቴ የሚጠብቁኝ ብዙ ምዕራፎች አሉ። በሕይወቴ አጋጣሚዎች አምናለሁ። ወደፊት ካለፈው የበለጠ ታላቅ ሊሆን እንደሚችል አምናለሁ። እድሎች ሊያገኙኝ እንደሚችሉ አምናለሁ። ትርጉም ያለው ሥራ መፍጠር እንደምችል አምናለሁ። ስጦታዎቼን መጠቀም እንደምችል አምናለሁ። በማደርገው ነገር ላይ ምርጥ መሆን እንደምችል አምናለሁ። ማንነቴን ሳላጣ ስኬታማ መሆን እንደምችል አምናለሁ። በአንድ ጊዜ ስኬትንና ሰላምን ማግኘት እንደምችል አምናለሁ። በአንድ ጊዜ ትልቅ ህልምንና ምስጋናን መያዝ እንደምችል አምናለሁ። በእግዚአብሔር ዕቅድ እየተማመንኩ በድፍረት ማለም እንደምችል አምናለሁ። እኔ ስነ ስርዓት አለኝ። እኔ ትኩረት አለኝ። እኔ ብቁ ነኝ። እኔ አስተዋይ ነኝ። እኔ ጽኑ ነኝ። እኔ ደፋር ነኝ። የበለጠ ታጋሽ እየሆንኩ ነው። የበለጠ ቋሚ እየሆንኩ ነው። ሁልጊዜ መሆን የምፈልገውን ሰው እየሆንኩ ነው። የትላንት ስህተቶችን እለቃለሁ። የትላንት ቅሬታዎችን እለቃለሁ። መቀየር የማልችላቸውን ንግግሮች እለቃለሁ። መቆጣጠር የማልችላቸውን ነገሮች እለቃለሁ። ሊከሰት የሚችለውን ፍርሃት እለቃለሁ። ትኩረቴን ወደዚህ ቅጽበት እመልሳለሁ። ይህ ቅጽበት በቂ ነው። ይህ ጠዋት በቂ ነው። ይህ ትንፋሽ በቂ ነው። እኔ እዚህ አለው። እኔ በሕይወት አለው። ሌላ ዕድል አለኝ። ይህ ደግሞ በረከት ነው። በዙሪያዬ ያለውን ውበት ለማስተዋል እመርጣለሁ። የፀሐይን ብርሃን አስተውላለሁ። ሰማዩን አስተውላለሁ። አየሩን አስተውላለሁ። ሕይወትን ውብ የሚያደርጉትን ትንንሽ ቅጽበቶች አስተውላለሁ። ደስታ እንዲሰማኝ ለራሴ ፈቃድ እሰጣለሁ። ስሜቴ እንዲነቃቃ ለራሴ ፈቃድ እሰጣለሁ። ሰላም እንዲሰማኝ ለራሴ ፈቃድ እሰጣለሁ። የሕይወትን መልካምነት ለመለማመድ ለራሴ ፈቃድ እሰጣለሁ። ደስተኛ ለመሆን ሁሉ ነገር ፍጹም እስኪሆን ድረስ መጠበቅ የለብኝም። እያደግኩ ባለሁበት ሁኔታ ውስጥ እንኳ ደስታን ማግኘት እችላለሁ። እየገነባው ባለሁበት ሁኔታ ውስጥ እንኳ አመስጋኝ መሆን እችላለሁ። እየሆንኩ ባለሁበት ሁኔታ ውስጥ እንኳ ደስተኛ መሆን እችላለሁ። በነገው ዕድሎች እየተማመንኩ የዛሬን በረከቶች መደሰት እችላለሁ። አምላኬ ሆይ ዛሬ ጥበብን ስጠኝ። ድካም ሲሰማኝ ጥንካሬን ስጠኝ። ፍርሃት ሲሰማኝ ድፍረትን ስጠኝ። ነገሮች ወዲያውኑ ባልሆኑ ጊዜ ትዕግስትን ስጠኝ። ትክክለኛ ዕድሎችን እንድለይ አስተዋይነትን ስጠኝ። እስከ መጨረሻው እንድቀጥል ስነ ስርዓትን ስጠኝ። ስኬታማ ስሆን ትህትናን ስጠኝ። ውጤቱን ማየት ባልችል እንኳ እምነትን ስጠኝ። ስጦታዎቼን በጥሩ ሁኔታ እንድጠቀም እርዳኝ። ሰዎችን በደግነት እንዲይዝ እርዳኝ። ሕይወትን የሚሰጡ ቃላትን እንድናገር እርዳኝ። አንተ የፈጠርከኝን ሰው የሚያከብሩ ውሳኔዎችን እንድወስድ እርዳኝ። ሐሳቤን ምራ፣ ቃላቶቼን ምራ፣ እርምጃዎቼን ምራ፣ ስራዬን ምራ፣ ግንኙነቶቼን ምራ፣ ወደፊቴን ምራ። በአንተ እታመናለሁ። ሁሉንም ነገር በግድ ማስገደድ አያስፈልገኝም። ሁሉንም ነገር ማሳደድ አያስፈልገኝም። ለኔ የተመደበው ነገር ሰላሜን እንዳጣ አይጠይቀኝም።
በፍርሃት ፈንታ በእምነት መጓዝ እችላለሁ። በጫና ፈንታ በዓላማ መጓዝ እችላለሁ። በጥርጣሬ ፈንታ በራስ መተማመን መጓዝ እችላለሁ። ላልተጠበቁ በረከቶች ክፍት ነኝ። ለአዳዲስ ዕድሎች ክፍት ነኝ። ለመማር ክፍት ነኝ። ለእድገት ክፍት ነኝ። ለድንቅ አስደሳች ነገሮች ክፍት ነኝ። በጫና ፈንታ በዓላማ መጓዝ እችላለሁ። ሕይወት ሁልጊዜ ቀላል ስለሚሆን ሳይሆን የሚመጣውን መወጣት እንደምችልና አምላክ እንደሚመራኝ ስለማምን ነው። ጤናማና ትርጉም ባለው መንገድ ስኬታማ እየሆንኩ ነው። ስኬቴ ዓላማ አለው። ስራዬ ዓላማ አለው። ችሎታዎቼ ዓላማ አላቸው። ሕይወቴ ዓላማ አለው። እኔ ገንዘብን ብቻ እያሳደድኩ አይደለም፣ ትርጉም ያለው ሕይወትን እየገነባው ነው። ነፃነት የሚሰጠኝን ሕይወት እየገነባው ነው። ማገልገል የሚያስችለኝን ሕይወት እየገነባው ነው። መፍጠር የሚያስችለኝን ሕይወት እየገነባው ነው። መስጠት የሚያስችለኝን ሕይወት እየገነባው ነው። በሕይወት የመኖርን ውበት እንድለማመድ የሚያስችለኝን ሕይወት እየገነባው ነው። ስለ እያንዳንዱ ትንሽ ድል አመስጋኝ ነኝ። ስለ እያንዳንዱ ትምህርት አመስጋኝ ነኝ። ራሴን ለማሻሻል ስለሚሰጠኝ እያንዳንዱ ድል አመስጋኝ ነኝ። ስለሚደግፉኝ ሰዎች አመስጋኝ ነኝ። ስላስተማሩኝ ሰዎች አመስጋኝ ነኝ። እኔን ያጠናከሩኝን ወቅቶች እንኳን ሳይቀር አመሰግናለሁ። የበለጠ ባላወቅኩባቸው ጊዜያት ራሴን ይቅር እላለሁ። በተጠራጠርኩባቸው ጊዜያት ራሴን ይቅር እላለሁ። ወደፊት እንድገፋ ተፈቅዶልኛል። አዲስ እንድሆን ተፈቅዶልኛል። ለየት ያለ ወደፊት እንድፈጠር ተፈቅዶልኛል። ዛሬ ለሕይወቴ ለመቆም እመርጣለሁ። ባለኝ ነገር መሬት ላይ ያለውን እሰራለሁ። መቆጣጠር የምችለው ነገር ላይ ትኩረት አደርጋለሁ። አንድ ትርጉም ያለው እርምጃ ወደፊት ወስዳለሁ። ከዚያም ሌላ፣ ከዚያም ሌላ። ዛሬ ሁሉንም ነገር ማጠናቀቅ አያስፈልገኝም። እድገት ማሳየት በቂ ነው። ወጥነት በቂ ነው። አንድ እርምጃ በቂ ነው። የመሆን ሂደቱን እተማመናለሁ። ትንንሽ እርምጃዎች አስደናቂ ውጤቶች ሊፈጥሩ እንደሚችሉ እተማመናለሁ። የምመኘው ሕይወት በየቀኑ በአንድ እርምጃ እንደሚገነባ እተማመናለሁ። ለራሴ ታጋሽ ነኝ። ለራሴ ታማኝ ነኝ። ለዓላማዬ ታማኝ ነኝ። እስካሁን በመጣሁበት መንገድ እኮራለሁ። ዛሬ ለመለወጥ እመርጣለሁ። ዛሬ በጥልቀት ለመተንፈስ እመርጣለሁ። ዛሬ በሕይወቴ ለመደሰት እመርጣለሁ። ዛሬ ራሴን በክብር ለመያዝ እመርጣለሁ። ዛሬ አምላክ በጠራኝ እያንዳንዱ ክፍል ውስጥ ለመካተት መብት እንዳለኝ ማመንን እመርጣለሁ። ስጦታዎቼን አልደብቅም። ስኬታማ በመሆኔ አልጠይቅም። በራሴ መተማመኔን ጥያቄ ውስጥ አልከትም። ውብ ሕይወት በመመኘቴ ራሴን ጥያቄ ውስጥ አልከትም። ስኬታማና ደግ መሆን እችላለሁ። በራሴ የምተማመንና ትሁት መሆን እችላለሁ። ትልቅ ህልም ያለውና ሰላማዊ መሆን እችላለሁ። ኃያልና አዛኝ መሆን እችላለሁ። ብልጽግናና ምስጋና ሊኖረኝ ይችላል። ማንነቴን ሳላጣ ማደግ እችላለሁ። ለራሴ ታማኝ ሆኜ ስኬታማ መሆን እችላለሁ። አምላኬ ምንጬ ነው። አምላኬ መሪዬ ነው። ፈጣሪዬ ጥንካሬዬ ነው። እግዚአብሔር መጠጊያዬ ነው። እግዚአብሔር ዛሬ ከኔ ጋር ነው። ብቸኛ ስላልሆንኩ ይህንን ቀን በድፍረት መጋፈጥ እችላለሁ። ዛሬ ምንም ቢፈጠር በጥበብ እቀበለዋለሁ። ማንኛውም ፈተና ቢመጣ ተነፍሳለሁ። ማንኛውም ዕድል ቢመጣ እለየዋለሁ። ማንኛውም ትምህርት ቢመጣ እማርበታለሁ። ማንኛውም በረከት ቢመጣ ምስጋና ባለው ልብ እቀበለዋለሁ። ስለ ነገ በፍርሃት ይህንን ቀን ማሳለፍ እምቢ እላለሁ። ዛሬ ስጦታ ነው። ዛሬ ሕይወቴ ነው። እሱን ለመኖር እመርጣለሁ። ሰላምን እመርጣለሁ። እምነትን እመርጣለሁ። ምስጋናን እመርጣለሁ። ድፍረትን እመርጣለሁ። በራስ መተማመንን እመርጣለሁ። ደስታን እመርጣለሁ። ፍቅርን እመርጣለሁ።
እድገትን እመርጣለሁ። ዓላማን እመርጣለሁ። በረከትን እመርጣለሁ። ማመንን እመርጣለሁ። ስለዚህም ይህን እላለሁ። ስለሌላ ዕድል ፈጣሪን አመሰግናለሁ። ማየት ለምችለው በረከት አመሰግናለሁ። እስካሁን ማየት ለማልችለው በረከት አመሰግናለሁ። ስለጠበቅከኝ አመሰግናለሁ። ስለመራኸኝ አመሰግናለሁ። ስላጠናከርከኝ አመሰግናለሁ። ስላስተማርከኝ አመሰግናለሁ። ስለወደድከኝ አመሰግናለሁ። ስለ ሕይወቴ አመሰግናለሁ። ስለ ወደፊቴ አመሰግናለሁ። አመሰግናለሁ። አመሰግናለሁ።